ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን ከኛ ዩቲዩብ አሁን ወደ ያዝናቸው ሰበር መረጃዎችን አመራለን። መረጃዎችን ወደ እናንተ ያደረስኩኝ ቴድሮስ ይፋብሪያችሁ ቆያለሁ። በያላችሁበት የተከታተላችሁን ስለሆነ ክብረት ይስጥልኝ ይያልኩኝ ወደ ቀዳሚው ዜና አለፍኩኝ። የመከላከያ ሰራዊቱ የጁንታውን ኃይል እየደመሰሰ አዲግራትን በቁጥጥር ስር መዋሉ የተገለጸ ቢሆንም በአሁን ሰዓት አዲግራትን ጥሶ በማለፍ የመቀለ ዳር ከተሞች ላይ ጽንፈኛውን ለመምታት በተጠንቀቅ ላይ እንደሚገኝ የመቀሌ ምንጮቻችን ዘግበዋል። የመከላከያውን ጦር መከላከል የተሳነው የህዋት ልዩ ኃይል ምሽጎችን ከታጠቃቸው ከባባድ መሳሪያዎች ጋር ጥሎ በመጥፋት ላይ እንደሚገኝ ዘገባው አመላክቷል። ይህን ተከትሎም ጁንታው የህዋት ቡድን የመከላከያ ሰራዊቱን ህግ የማስከበር እርምጃ መቋቋም እንደተሳነውም በዛሬው ዕለት ብርጋዴር ጀነራል ተስፋ ያያሌው ተናግሯል። ጁንታው የህዋት ቡድን የመከላከያ ሰራዊቱን ህግ የማስከበር እርምጃ መቋቋም እንደተሳነው የመከላከያ ህብረት ዘመቻ ዋና መምሪያ ኃላፊ ብርጋዴር ጀነራል ተስፋ ያያሌው ናቸው የተናገሩ። ጀነራል መኮንኑ የሰራዊቱን ፈጣን የማጥቃት እንቅስቃሴ አስመልክተው በካርታ የተደገፈ ገለጻ አድርጓል። ጽንፈኛው የህዋት ቡድን የሰራዊቱ ወቅታዊ አቋም በተሳሳተ መንገድ ግምግሞ በድሮ ጫካ ስሌት ወደ ውጊያ በመግባቱ ለውርደት መዳረጉን አያይዘው ገልጿል። ብርጋዴር ጀነራል ተስፋ ያክለውም ጽንፈኛው ቡድን ልዩ ኃይል ብሎ የሚጠራውን ታጣቂና ሚሊሻውን ከፊት አሰልፎ ከሰራዊቱ በተለያየ ምክንያት የወጡ ከሃዲያንን ከኋላ በማሳለፍ በግዴታ እንዲዋጉ እያደረገ ነው ብሏል። ጽንፈኛው የህዋት ጁንታ ህዝቡን ከመናቁ የተነሳ የልማት አውታሮችን እያወደመ እንደሚገኝ ተናግረው ይህም የሽንፈቱ ማሳያ ነው ሲሉ ገልጿል። ጁንታው ከአሁን በኋላ ያለው ብቸኛው አማራጭ ተዋግቶ መሞት አሊያም እጅ መስጠት ብቻ ነው ማለታቸውን ከመከላከያ ሰራዊት የማህበራዊ ሚዲያ ገጽ የተገኘው መረጃ ያመላክታል። በሌላ ዜና በትግራይ የተከፈቱ የትኛውም የባንክ አካውንቶች ለጊዜ መንቀሳቀስ እንዳይችሉ ብሔራዊ ባንክ አዟዚል አዲስ ፎርቹን ጋዜጣ ዘግቧል። በትግራይ የተከፈቱ የትኛውም የባንክ አካውንቶች ለጊዜው መንቀሳቀስ እንዳይችሉ ብሔራዊ ባንክ አዟል ነው ያለው። ግለሰቦችም ሆነ ድርጅቶች ገንዘብ ማውጣት አይችሉም ሲል ከአዲስ ፎርቹን ጋዜጣ የተገኘው መረጃ አመላክቷል። እንዲሁም የፌዴራል መንግስት ለትግራይ ህዝብ አጠቃላይ ደህንነትና ጤንነት ከፍተኛ ዋጋ እንደሚሰጥ ጠቅላይ ሚኒስትር አብይ አህመድ ማስታወቃቸው ይታወሳል። ጠቅላይ ሚኒስትሩ ትላንት በማህበራዊ የትስስር ገጻቸው ባስተላለፉት መልእክት በትግራይ ክልል መረጋጋት እንዲሰፍንና ዜጎችን ከጉዳትና እጦት ነፃ እንዲሆን አስፈላጊውን ሁሉ እናደርጋለን ብሏል። የፌዴራል መንግስት ለትግራይ ህዝብ አጠቃላይ ደህንነትና ጤንነት ከፍተኛ ዋጋ እንደሚሰጥም አመላክቷል። ህግ ማስከበር ተልዕኮ የኢትዮጵያ መከላከያ ሰራዊት ባለፉት ጥቂት ቀናት ያስመዘገበው ድል የሚደነቅ እንደሆነ ያመላከቱት ጠቅላይ ሚኒስትሩ ሰራዊታችን አዲግራትን ከህዋት ኃይል ሙሉ በሙሉ ነፃ ማውጣቱን ገልጿል። የፌዴራል መንግስት በተቆጣጠራቸው ከተሞችና አካባቢዎች የሚገኙ ዜጎች በጸጥታ ኃይል ጥበቃ እየተደረገላቸው ወደ ዕለት ዕለት እንቅስቃሴያቸው መመለስ እንደጀመሩም ጠቁመዋል። መንግስት ከመላው የኢትዮጵያ ህዝብ ጋር በመሆን ሰብአዊና ማህበራዊ ፍላጎቶች የሚሟሉበትን መንገድ እንደሚያመቻችም አመላክተዋል። ከጁንታው ጋር አብሮ እያበረ የሚገኘው የኦነግ ሸኔ መሪዎች የጠሩት አድማና ሰልፍ ተከትሎ በሻሸመኔ ረብሻ ለመፍጠር ቢሞከርም መከላከያና የክልሉ የጸጥታ ኃይሎች በቅድመ ዝግጅት የክልሉን ሰላም እያስጠበቁ እንደሚገኙ ከስፍራው ያገኘነው መረጃ አመላክቷል። የጁንታው ሚዲያዎች በፊት የዜና ገጻቸው ላይ በኦሮሚያ ብጥብጥ እንዳለና ከተሞች እንደታወቁ የሚወጡት መረጃዎች በሙሉ የውሸት መሆናቸውን የእኛ ቲዩብ በስልክ ያገኘው መረጃ ያመላክታል። 52 ሚሊዮን ብር የሚገመት የኮንትሮባንድ ዕቃ በቁጥጥር ስር ተውሏል ተባለ። በተለያዩ የሀገሪቱ ክፍሎች በአንድ ሳምንት ብቻ 51.9 ሚሊዮን ብር የሚገመት የኮንትሮባንድ ዕቃ በቁጥጥር ስር መዋሉን የተገለጸው። ከዚህ ውስጥ ከ31 ሚሊዮን ብር በላይ የሚገመተው ወደ ሀገር ሲገባ ሲሆን ከ20 ሚሊዮን ብር በላይ የሚሆነው ደግሞ ከሀገር ለማስወጣት ሲሞከር ነው ተብሏል። በቁጥጥር ስር የዋሉት የኮንትሮባንድ ዕቃዎች የቁም እንስሳት፣ የምግብ ምርቶች፣ ጌጣጌጥ፣ አልባሳትና ኤሌክትሮኒክስ እና አደንዛዥ እጽ ይገኙበታል ተብሏል። በከፍተኛ መጠን ከተያዙ የኮንትሮባንድ ዕቃዎች ውስጥ በሞያሌ ቅርንጫፍ ስር በሚገኙ ሞያሌ፣ ያቤሎ፣ ነጌሌ፣ ቦረና፣ ቡሌሆራ መስመር አደንዛዥ እጽ፣ በሐዋሳ ቅርንጫፍ ስር በሚገኙ ጥጥቻ፣ ጭጩ፣ ኮንሶ፣ አዳባ፣ ዲላ መስመር 9 ሚሊዮን ብር የሚገመት
የተለያዩ አልባሳት፣ ኤሌክትሮኒክስ፣ ሲጋራ፣ ኮስሞቲክስ፣ ልባሽ፣ ጨርቅ መለወጫዎች ተገኝቷል። እንዲሁም በሞያሌ ቅርንጫፍ ከ6 ሚሊዮን ብር በላይ የሚገመት የተለያዩ አልባሳት፣ የምግብ ምርቶች፣ ኤሌክትሮኒክስ፣ ሲጋራ፣ ኮስሞቲክስ፣ ልባሽ፣ ጨርቅ መለዋወጫ እንዲሁም በድሬዳዋ ቅርንጫፍ፣ ሐረር ድሬዳዋ፣ ለጋር፣ ቢቆቤና ደወሌ መስመር ከ3 ሚሊዮን ብር በላይ የሚገመት የተለያዩ አልባሳት፣ ኤሌክትሮኒክስ፣ ሲጋራ፣ ኮስሞቲክስ፣ ልባስ፣ ጨርቅ መለዋወጫ በቁጥጥር ስር መዋላቸው ተገልጿል። እንዲሁም ከባህር ዳር ቅርንጫፍ ሰርቫ ሻውራ ከተማ የመቆጣጠሪያ ጣቢያዎች 30 የብሬን ጥይት፣ 166 የክላሽ ጥይት፣ 2771 የአሜሪካን ዶላር በቁጥጥር ስር እንዲውል መደረጉን ከገቢዎች ሚኒስቴር የተገኘው መረጃ አመላክቷል። ሚኒስትሩ ሁሉም ከተባበረ ለህገወጦች የፋይናንስ ምንጭ የሚሆነውን የኮንትሮባንድ ንግድ በመግታት የሀገር ሰላም ጸጥታ ማረጋገጥ ይቻላል ብሏል። የህወሓት ጁንታ ከትግራይ ህዝብ ጫንቃ ላይ የሚወርድበት የመጨረሻ ሰዓት ላይ እንደሚገኝ ብልጽግና ፓርቲ በዛሬው ዕለት አስታወቀ። የህወሓት ዘራፊ ቡድን ለዓመታት የህዝብ ሀብት ሲመዘብር፣ ኢሰብአዊ የሆነ ድርጊት ሲፈጽም፣ የራሱን ኪስ ሲያደልብ ኖሮ ዛሬ የግፍ ጽዋ ሞልቶ ሲፈስ በስሙ ከመነገድ ውጪ ምንም ያልፈየደለትን የትግራይ ህዝብ መሸሸጊያው ማድረጉን ፓርቲው አሳውቋል። የቡድኑ የእኩልነት ጥግ የትግራይ ህዝብ ከሌላው የሀገሪቱ ህዝብ ጋር በፍቅር ኖሮ ሳለ እንደተወረረና በጠላት እንደተከበበ አድርጎ ፕሮፓጋንዳ በመስራት ለስደት እየዳረገውና ድርብ በደል እያደረሰበት ይገኛልን ብሏል። ዘራፊ ቡድኑ የሀገር መከላከያ ሰራዊት ላይ የፈጸመው የውንብድና ተግባር መቼም ይቅር የማይባል ነው ብሏል። በመሆኑም የፈጸመውን አሳፋሪ ድርጊት ለመሸሸግ ትግራይ ተወራለች፣ ንጹሐን እየተገደሉ ነው በሚል ፕሮፓጋንዳ ስቦ ወደ ጦርነት ያስገባው መንግስት መክሰሱ ያሳፍራልን ብሏል። ይህ እኩይነቱ ሳያንሰው መንግስት ህግ ስርዓትን ማስጠበቅ ላይ ትኩረት በማድረግ በተጠና የወታደራዊ ስልት የማህበራዊ ተቋማትና የእምነት ተቋማትን ከጥቃት በጠበቀ ሁኔታ የእኩይ ቡድን ለማጥፋት ያዘጋጀው ቦታዎች ላይ እርምጃ እየወሰደ ይገኛል ብሏል። ሆኖም ይህ ቡድን የማህበራዊ ተቋማትና የእምነት ተቋማትን የመሳሪያ መሸሸጊያ በማድረግ መንግስትና ህዝብን ስህተት ውስጥ በመክተት ለወንጀል ሲዳክር ውሏል ያለው መንግስት የጀመረውን ህግ የማስከበር እርምጃ የሚከፍለው መስዋዕትነት ተከፍሎ የሚጠናቀቅ እንጂ ወደኋላ የሚመለስ አለመሆኑም መገንዘብ ያስፈልጋል ብሏል። መንግስት ለሀገር መስዋዕትነት በሆኑ ንጹሐን ደም የሚደራደር ደካማ አድርጎ ማሰብና የሐሰት ፕሮፓጋንዳ እየነዙ መንግስትን ለማዳከም ጥረት ማድረግ የጁንታው መጨረሻ የጣር ጩኸት ከመሆን የዘለለ ትርጉም የሌለው መሆኑን መረዳት ይገባል ብሏል። ንጹሐን በጠራራ ፀሐይ ለማረድ፣ ለማሳረድ፣ ሀገር ለማፍረስ ያልራራ ይህ አጥፊ ቡድን ዛሬ በበሬ ወለደ ታሪክ መንግስትን ለመወንጀል የቱንም ያህል ርቀት ቢጓዝ ባህሪውን በግልጽ ለመገንዘብ የበለጠ እድል የሚሰጥ እንጂ በመንግስት ዓላማ ላይ ተጽዕኖ የሚያሳድር አይሆንም ብሏል። ይህ እንደተጠበቀ ሆነው የሀገራችን ህዝብ መገንዘብ የሚገባው ይህ ቡድን ዛሬም ለቁማሩ ማስያዣነት እየተጠቀመ ያለውን ንጹሐን የትግራይ ህዝብ መሆኑን አያይዞ ብልጽግና ፓርቲ ገልጿል። የአዲስ አበባ ዩኒቨርሲቲ ለመከላከያ ሰራዊት የ9.1 ሚሊዮን ብር ድጋፍ የደም ልገሳንም አድርጓል። አዲስ አበባ ዩኒቨርሲቲ የፕሬዝዳንት ጽህፈት ቤት ኮሚኒኬሽን እና የፕሬዝዳንቱ ልዩ አማካሪ ኢንጂነር ባዩ ማሞ ለአዲስ ዘመን ጋዜጣ እንደገለጹት በህግ ማስከበር ግዳጅ ላይ ለሚገኘው የሀገር መከላከያ ሰራዊት የአዲስ አበባ ዩኒቨርሲቲ የ9.1 ሚሊዮን ብር ድጋፍና የደም ልገሳ ማድረጉን የገለጹት በህግ ማስከበር ዘመቻ ላይ ለሚገኘው የመከላከያ ሰራዊት ሁለንተናዊ ድጋፍ ማድረግ የሁሉም ኢትዮጵያዊ ግዴታ ነው ያሉት ኢንጂነር ባዩ ይህ ግዴታ ዩኒቨርሲቲውን የሚመለከት በመሆኑ የዩኒቨርሲቲው ከፍተኛ አመራሮች ባሳለፉት ውሳኔ መሰረት ያደረገውን የ9.1 ሚሊዮን ብር ድጋፍ ለመከላከያ ሚኒስቴር አስረክቧል ብሏል። ሰላም ሲኖር ነው ሀገር የሚኖረው ያሉት ኢንጂነር ባዮ ዩኒቨርሲቲው እንደ ተቋምና ሰራተኞቹ እንደ ዜጋ የህግ ማስከበር ስራውን በመደገፍና ከመከላከያ ጎን በመቆም ለመከላከያ ሰራዊቱ ሞራል ለመሆን በዩኒቨርሲቲው የሚገኙ መምህራንና የአስተዳደር ሰራተኞች የደም ልገሳ አድርጓል ብሏል። የህግ ማስከበር ስራው በመንግስት አካላት እየተሰራ ይገኛል። አዲስ አበባ ዩኒቨርሲቲም እንደ ተቋም የህግ ማስከበር ስራው በታሰበው ልክ እንዲከናወን በማሰብ በዩኒቨርሲቲው የሚገኙ የህግ መምህራን ከመንግስት አካላት ጋር በመሆን እየሰሩ ይገኛል ብሏል። ከዚህ በተጨማሪ 11 ባለሙያዎችን የያዘ የጥናት ቡድን በማቋቋም በሀገሪቱ ለሚከሰቱ ግጭቶች የመፍትሄ ሀሳብ ለማመንጨትና ችግሮችን ከምንጫቸው ለማድረግ የድህረ ግጭት አፈታት ስራዎችን እያከናወኑ መሆኑን ጠቁሟል።
ይህ በኢትዮጵያ ህዝቦች መካከል የቆየውን አብሮ የመኖር ባህል በማጎልበት እንደሚያስችል ማመላክቷል። የነገይቷን ኢትዮጵያ ለማየት የግድ ህግ መከበር እንዳለበት ያመላከቱት ኢንጂነር ባዩ የህግ የበላይነትን ይረጋገጥ ዘንድ ማንኛውም ዜጋ መንግስትን በመደገፍ ከመከላከያ ጎን እንዲቆም ጥሪ አቀርቧል። በመጨረሻም አላማውን ስቶ በጥፋት ግብር ላይ የተሳተፈ የሚገኘው የጁንታው ህዋት ድርጊት ያደንዛጅ እጽ ከወሰደ ወጣት ባህሪ ጋር እንደሚመሳሰል የትምህርት ሚኒስተር ዴታ ወይዘሮ ሆሪያ አሊ አመለከቱ። የትምህርት ሚኒስተር ዴታ ወይዘሮ ሆሪያ አሊ ለአዲስ ዘመን እንደገለጹት በትግል ወቅት ህዋትን የተቀላቀሉትና በትግል ውስጥ የተሳተፉ ወጣቶች ዋነኛ አላማ የግል ጥቅምን ማሳደድ ሳይሆን ለህዝባቸው ልማትና ጽናት ለማጎናጸፍ ነበር ብሏል። ይሁንና ጁንታው የህዋት ቡድን ብልሹ አመራሮች አላማን ወደ ጎን በመተውና የራሳቸውን ጥቅም ብቻ በማሳደድ ህዝቡ ወዳልተፈለገ እንግልት ውስጥ ከተውታል ነው ያሉት። እዚህ ቡድን ባህሪ የአደንዛጅ እጽ ወስዶ እንደ ላሸቀ መጥፎ ልጅ ነው ያሉት ሚኒስተር ዴታዋ የአደንዛጅ እጽ የወሰደ ልጅ ባህሪ ከመቀያየሩ ባለፈ ለቤተሰቡም ሆነ ለሀገሩ አጥፊ እንደሚሆነው ሁሉ ሴረኛው የህዋት ቡድንም ባህሪው ተቀያሪ ከመሆኑ ባለፈ ለትግራይ ህዝብም ሆነ ለኢትዮጵያ አጥፊ ሆኗል ብሏል። ቡድኑ ቀደም ታጋዮች የቆሙለትን አላማ በማፍረስ ታሪክ ያበላሹ መሆኑን የትግራይ ህዝብ ጠንቅቆ ሊያውቅ ይገባል ብሏል። የትግራይ ህዝብ የሰላምና የስራ ሰው መሆኑ ቢታወቅም በአጥፊው ቡድን የተነሳ ከልማት ርቆ ህይወቱን በሙሉ በግጭት እንዲያሳልፍ እንደተፈረደበት አመላክተዋል። ከግጭትና ጦርነት ምንም የሚገኝ ትርፍ እንደሌለ የትግራይ ህዝብ ከማንም በላይ እንደሚያውቅ ያመላከቱት ሚኒስተር ዴታዋ ህዝቡ ለሰላም መቆም እንደሚኖርበትም አስታውቋል። በትግራይ ክልል ላለፉት 46 ዓመታት የተለያዩ ጦርነቶች ተካሂደዋል። በዚህም የትግራይ እናቶች የወላድ መካን ሆነዋል። አሁን ላይ ማጥፊ ቡድን በፈጠረው ችግር የፌደራል መንግስት ህግ የማስከበር እርምጃ ውስጥ ገብቷል። ታሪክ እያበላሸ ያለውን የአጥፊ ህዋት ቡድን አመራር የትግራይ ህዝብ በማጋለጥ ለሰላሙ ያለውን ፍላጎት ሊያሳይ ይገባል ብሏል። የተከበራችሁ ተመልካቾቻችን ከኛ ዩቲዩብ ለሰዓቱ የተመረጡ ዜናዎቻችን ይመስሉ ነበር። በያላችሁበት እየተከታተላችሁን ስለቆየ ክብረት ይስጥልን ያልኩኝ ከዜናው ጋር ቴድሮስ ይፋ ነበርኩኝ። ሰላም ለሀገራችን፣ ፍቅር ለህዝባችን። ደና ይስጥልኝ።